عند اغزابير يالا عند اباتي يالي عبت عبت اقرما لهني بمدر سلاليل او او كسول جوج محل يمي مال يكبر زمن اسي كبر يمي فلك يمن مشت የክብር ምሽት ሁሉ ሰው ይናገር የእግዚአብሔር ክብር በሉ አንዴ የእግዚአብሔር ክብር መጽሐፍ ቅዱሳችን ላይ መጽሐፈ ዜና ካልህ ወይንም ሁለተኛ ዜና ምዕራፍ 5 ቁጥር 13 መለከቱንም የሚነፉ መዘምራን በአንድ ሆነው እግዚአብሔርን እያመሰገኑ እያከበሩ እግዚአብሔርን ምን ይያሉ እግዚአብሔር ቸር ነውና ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ ይያሉ ባንድ ቃል ድምጻቸውን ወደ ላይ ከፍ አድርገው በመለከት በጽናጽል በዜማ አቃ ሁሉ የእግዚአብሔርን ባመሰገኑ ጊዜ ደመናው ምኑ ለተንቢባችሁ እቤታችሁ ያለ ዳመና ዛሬ እንቀሳቀስ አሜን ዳመናው የእግዚአብሔርን ቤት ሞልቶት ነበር ሰብካለው ዛሬ የእግዚአብሔርም ክብር ሁሉ ሰው ስቲቨን የእግዚአብሔር ክብር በሉ አንዴ የእግዚአብሔር ክብር ይውላችሁ ይሄ ቤት አይደለም ቤት አንተ ነህ እስቲ እኔ ቤት ነኝ በሉ እኔ ስለዚህ ተሸክመ የምትሄደው ነገር አለ ዛሬ አዎ ጣላተ ያየ በሉ ታጠገባችሁ ጣላተ ያየ ታርታኔ ጋስ የእግዚአብሔርም ክብር የእግዚአብሔርም ቤት እኔን መስፍንን ሞልቶት ነበርና ሞልቶት ነበርና ነበርን ካናቶች ከደመና የተነሳ ገልገል አጥልቻላቸው የማክብር እግዚአብሔር የማክብር እግዚአብሔር ከሆነ አይቀር በዚህ ዘመን ይለቅ አሜን ከዚህ ስትወጣ በዚህ ተለክፈውጣ አሜን የማክብር እግዚአብሔር መጣውቴን መንፈስ ክፉ መንፈስ የማክብር እግዚአብሔር ጡና ነገር የማክብር ያስፈል ድገሙና የማክብር አጨብጭባችሁ ለጌታ ክብር ከፍ አርጉ አባቶይ ዛሬ በምንጸልይበት ጊዜ ምልክት ይሁን አሜን ይሁን ይያን ይውላችሁ ዳይቨርት የሚያረክ ሰው አለ ኢምፓርት የሚያረጉ ሰዎች አሉ አሜን ቅባት ይቀየር አሜን ኃይለኛ እሳት ይውደቅ አሜን ሰው ሁሉ የተተረፈረፈ እሳት ውስጥ ይግባ አጨብጭባችሁ ለጌታ ክብር ቁጭ በሉ የማ ክብር መልሱልኝ የማ ክብር የእግዚአብሔር ክብር እግዚአብሔር ክብር የማ ክብር እግዚአብሔር የሰው ክብር አለ የሰይጣን ክብር አለ ራሱ ሰውንም የሚሰጠው አስተያየት አለ እኔ ግን ያልኩ የማን ክብር ነው ቃል ዘመን በዛ ተለክፈ ይለቅ አሰር ሻል ቴፋስ በወጣ በበገባ በልባርክ ክብር ክብር ሽተት አሜን ዛሬ ጠረኑ የሚቀየር ሰው አለ እስቲ አጨብጭብና አሜን ብለው ሰደው የእግዚአብሔር ክብር ከመጣ ሰው መቆም አይችልም ብዙ ሰዎች ክብር ፍለጋ ወንበር ፍለጋ ብዙ ነገር ፍለጋ የማያረጉት ነገር የለም ይሄን ሁሉ ገለባብጦ አንተን ሰዎች እንዲወዱ ሰዎች እንዲጠጉ ሰዎች እንዲከታተሉ የሚያረክብር ከጊዮን ዛሬ ይዘሂድ አሜን ጡና አሜን በለይ ባክ አሜን ዛሬማ የሆነ ፋርኬላ ዳጋሳታ የሆነ ሰው ላይማ አንድ ክብር ይወድቃ አሜን መጽሐፍ ቅዱስ እንዲያለ ያከበሩኝን ምን እላለሁ ከብራለሁ የናቁኝ የመጀመሪያ ቶሎ ብዬ ለመጸለይ ስለፈልግ የመጀመሪያ ክብር የሚያገኝ ስታከብረው ነው። ስቲ እግዚአብሔር ክብር በሉ። የእግዚአብሔር ክብር የመጣው መጽሐፍን ስትመረምር መጽሐፍን ስትመለከት የእግዚአብሔር ክብር የወረደባቸው ሰዎች እግዚአብሔርን ያከበሩ ናቸው። ከርኩሰት የራቁ አክብረው ክብር ያከበሩኝን አንደኛ ሳሙኤል አይደለ? አከብራለሁ የናቁኝ ይህ አይሆንልኝ ማለት አሜን ፓልቶኮስ ዚባታካ ፕራሴላታ ለቀጥል ቀጥል እግዚአብሔር ሰው
የእግዚአብሔር ክብር እንዴት ይመጣል? አንደኛ እግዚአብሔር የሚያከብረው ያከበሩት ነው። አሜን። ሁለተኛ በጠላት ፊት ያከብራል። አሜን። በማ ፊት? በጠላቶቻችን ፊት ያከበሩትን ያከብራል። አከብራ በጠላት ፊት ምን ይላል? ያከብራሃ ቸር ነውና ምህረቱ ምህረቱ ለዘላለም። እግዚአብሔር ጌጠኛ ልብስ አልብሶ መዘምራንን አቆመ። አቆማቸው። ምንም ይል መዝሙር ዘመሩ። ቸር ነውና ምህረቱ እግዚአብሔርን ምን በሉ? አመስግኑ። እግዚአብሔር እንዲያከብርሽ እንዲያከብር ከፈለክ አክብረው። በቃ ሂሳቡ ይሄ ነው። አንድና አንድ እዛ ቦታ ላይ የሚናገረው ነገር አለ። ስለነ ኤሊ ልጆች ስለ አፍኒንና ፊናስ ይናገራል። እግዚአብሔር ምን አይነት ሰዎችን ከፍ አርጎ ክብር ይሰጣል ብትሉት የሚያከብሩትን። እግዚአብሔር ዛሬ በክብር ያጠለቀልቀ። አሜን። ጩና አሜን በለኝ ባክ። አሜን። ሲ አሜን። አሜን። ክብር ይውደቅብሽ። አሜን። ክብር ይውደቅብ። አሜን። በቃ ዝም ብለህ በምትሄድበት የእግዚአብሔር ክብር ይከተለ። አሜን። የጌታ ክብር ባንተ ላይ ይቀመጥ። አሜን። ጩና አሜን በለኝ። በቤት ክብር ይግባ። አሜን። በጓዳ ክብር ይግባ። አሜን። ስለ ልጆች እግዚአብሔር በክብር ያጠለቅልቀ። አሜን። ጠላትን የሚወጋ ክብር ያጠለቅልቀ። አሜን። እሳት ያጠለቅልቀ። አሜን። የእግዚአብሔር ክብር እላይ ላይ ይምጣ። አሜን። በእግዚአብሔር ክብር ተጠለቅለቅ። አሜን። ናክሬቬኒ ጋዳሳካታ። አሜን። ይሁን። ጌጠኛ ልብስ ለብሶ አንተ ቸር ነውና ምህረቱ። አንደኛ እግዚአብሔር ምን አይነት ሰዎችን ያከብራል ብትሉ የሚያከብሩትን ያከብራቸው። እግዚአብሔርን የማክበር መንፈስ ይግባባችሁ። አሜን። ሜላ ባራዲያስ እግዚአብሔርን የማክበር መንፈስ መንፈስ ክብር። ወዳጄ የሰው ክብር ይወርዳል። ሰይጣንም ሊያከብር በኩረጃ ቤት ምናምን ሰጥቶ ሊያከብር ይችላል። የማይለቅ ክብር የእግዚአብሔር ነው። አሜን። ጮሃ አሜን ካልክና ከወሰድክ ይሆንልሃል። አሜን። የማይለቅ ክብር ይያዝ በሉት አጠገባቻለሁ። አሜን። ትላንትና አይዞ ሲል የነበረ ጀርባውን ያዞራል። ጋሎ ቶኮ ጄኔቨር ራዲያስ ኢላኮርዶስ የእግዚአብሔር ክብር በጉባኤው ላይ የተንቀሳቀሰ ክብር ወደ ክብር ከኃይል እኛ ሁላችን በመጋረጃ በማይከደን ፊት የጌታን መልክ እንመስል ዘንድ ከክብር ወደ ክብር ከኃይል ወደ ኃይል የእግዚአብሔር ክብር አለ። ወገኖቼ እግዚአብሔር ከፊታችሁ ከባድ ክብር አምጥቷል። አትዋረድም በሉት። ዙሩና በሚያዋርዱ ፊት በሉት። በሚያዋርዱ እግዚአብሔር ከፍ ያደርጋል። እግዚአብሔር ከፍ ያደርጋል። ውርደት አይሆንም። አሜን። የሚያጨበጭብ በጭበጭ አርግ። ሰው ይሄን ብየን ጸልያለን። ሰዎች የሚሰጧችሁ ክብር ከሁኔታ ጋር የተያያዘ ነው። ሁኔታን አይተው ነው የሚያከብሩ። ወይ መኪና ስትይዝ ቆርቆሮ፣ ወይ ቤት ስትሰራ፣ ወይ ባንክ አካውንት የሆነ ነገር ካለ ያከብሩሃል። እንዲሁ እንደኔ ደሃውን ምንም የማያውቀውን የሚያከብር እሱ ለሱ ክብር ይሆንለት። እግዚአብሔር ሲመጣ አለ አይል የለም አይል መልካይ ቀይነች አይል ጥቁርናች ጸውታ አይ እንዲሁ የሚከብር ሰው ይታየኛል። አሜን። የክብር ዘመን አለ በሉት አጠገበን። ዛሬ እግዚአብሔር ምስክሬ ነው። ከዚህ ተቀብታችሁ ስትሄዱ ጠላትን የሚያዋርድ ክብር ገባ በቤት። አሜን። የተዋረድክበት ዘመን ላይ የተዋረድክበት ሰፈር ላይ አሜን ብሎ የተቀበለኝ እግዚአብሔር እናንተን ከፍ ከፍ ማረግ ይጀምራል። አሜን። አከብራችኋለሁ አለ።
የክብር ዘመን መጥቶላችኋል አሜን በሉ የሚፈልገ አውሬ ተወጋ አራቴዳ የክብር ዘመን ይጣበቃል እንጂ የውርደት አይደለም በሉት የክብር ዘመን ይጣበቀናል የውርደት ዘመን አይደለም ኢየሱስ ጌታ ነው አሜን ያከበሩኝን ምን ላሉ የናቁኝ እስቲ ዛሬ አንድ ሰው ዳመና ቤቴ ይገባል በሉት ደመና ቤቴ ይገባል ትገሙና በሉት